je DW Zena. Ba majemariam reso chunen ho. Ye Ethiopia federawi mengistna hizbawi wayane harnet tigray khowahat yegetemut yeqalat seta geba ye tornet kererto wedemimesel mewagagaz nirwal. Samonun Ethiopia labbetaw qaws andachaw lelachawun yewonejelu no. አንዳቸው በሌላቸው ላይ እርምጃ ለመውሰድ እየተዛዛቱም ነው። በድምጻዊ ሐጫሉ ሁንዴሳ ግድያ መዘዝ በተከሰከሰው ሁከት የተገደሉትን ሰዎች አማማት የጠፋውን ንብረትና የገዳይ አጥፊዎችን ማንነት የሚያጠና ግብረ ኃይል መመስረቱን የኢትዮጵያ ፌደራላዊ መንግስት አስታወቀ። ጥፋቱ በገለልተኛ ወገኖች እንዲጣራ የተለያዩ ዓለም አቀፍ የመብት ተሟጋች ድርጅቶች ያቀረቡትን ጥያቄ ግን መንግስት እስካሁን አልተቀበለውም። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ 7 ሚኒስትሮችን ሽረው አዳዲስ ሾሙ። ሹምሽሩ በመንግስታቸው የታድሶ ለውጥ አዝጋሚነት ላይ ለሚሰነዘረው ትችት እንደምላሽ ተቆጥሯል። በሌላ ከተከተኩት ሚኒስትሮች ባለፈው አንድ አመት አድናቆት ያተረፉት የገንዘብና የውጭ ጉዳይ ሚኒስትሮች ይገኙባቸዋል። ዜናው በዝርዝር የኢትዮጵያ ፌደራላዊ መንግስትና የትግራይ ገዢ ፓርቲ ህዝባዊ ወያኔ ሐርነት ትግራይ ህወሓት የቃላትን ከሰላንቲያ ወደ ፉከራና ዛቻ ተካሯል። እስከ ቅርብ ጊዜ ድረስ በየሰበብ አስባቡ ከአዲስ አበባና መቀሌ በቃላት የሚጠዛጠዙት ሁለት ወገኖች ለሰሞኑ ጥፋትም አንዳቸው ሌላኛውን ወንጅለዋል። አንዳቸው በሌላኛው ላይ ጠንካራ ያሉትን እርምጃ ለመውሰድ እየተዛዛቱም ነው። የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ አቶ ንጉሶ ጥላሁን ትናንት ማታ ለመንግስት መገናኛ ዘዴዎች በሰጡት መግለጫ በድምጻዊ ሐጫሉ ሁንዴሳ ግድያ መዘዝ ለደረሰው ጥፋት ህወሓትንና የኦነግ ሸኔ ቡድንን ተጠያቂ አድርገዋል። ህወሓትን በስልጣን ላይ በነበረበት ዘመን የሀገርና የህዝብ ሀብት የመዘበረ በትግራይ ወጣትና ህዝብ ስም የሚነግድ አሁንም ሽብር የሚነዛ በማለት አውግዘውታል። አቶ ንጉሱ ሰሞኑን ኢትዮጵያን ባወከው በጥብጥና ቀውስም ህወሓት በዋናነት በዝማችና አቃጅነት ተሳትፏል ባይ ናቸው። ወጣቶች በተለይም በስሙ የሚነገድበት የትግራይ ወጣት በተለይም በስሙ የተነገደበት የትግራይ ህዝብ ዘራፊው ቡድን ኢትዮጵያን በዘረፈበት ጊዜ ጭራሹኑ ያላስተዋወሰው በስሙ የነገደበት የትግራይ ህዝብ ይህ በጥብጥና ቀውስ በዋናነት በአዝማችነት በአቃጅነት በዚህ ቡድን የሚመራ መሆኑን በመረዳት የኢትዮጵያ መንግስት ሆደ ሰፊነቱና ትግስቱ አብቅቷል ያሉት አቶ ንጉሱ ሀገር ለማፍረስና ለማበጥ በሚያሴሩ ኃይላት ላይ መንግስታቸው ከንግዲህ ምህረት እንደሌለው የጀመረውን እርምጃም እንደሚቀጥል አስታውቀዋል። የትግራይ ወጣትና ህዝብም ህወሓትን በቃ ሊለው ይገባል እንዳቶ ንጉሱ መግለጫ። አቶ ንጉሱ አክለው እንዳሉት የኢትዮጵያ መንግስት የህዳሴ ግድቡን ከግብ ለማድረስ የኮቪድ-19 በሽታን ለመቆጣጠር የመህር አዝመራን ለማሳደግ የችግኝ ተከላውን ለመቀጠልና የህግ የበላይነትን ለማስፈን የያዘው እቅድና የሚያደርገው ጥረት በምንም መንገድ አይታጠፍም። የኢትዮጵያ ህዝብም ለነዚህ እቅድና ዓላማዎች ስኬት ከመንግስት ጎን እንዲቆም ቃል አቀባው ተማጽነዋል። የህዝባዊ ወያኔ ሐርነት ትግራይ ህወሓት ስራ አስፈጻሚ ኮሚቴ ትናንትናውኑ ማታ ባወጣው መግለጫ ባንጻሩ ሰሞኑን ኢትዮጵያ ላበጠው ሁከትና ግድያ የፌደራሉን መንግስት ተጠያቂ አድርጓል። የፌደራሉን መንግስት በስም ለመጥራት የተጠየፈ የሚመስለው የህወሓት መግለጫ መንግስትን የ4 ኪሎ አምባገነናዊ ግልገል አምባገነን ጥገኛ አሃዳዊና የስልጣን ጥመኛ ያለ አቃሎታል። በሀገርና በህዝብ ላይ እስካሁን ለደረሰና ለሚደርሰው ጥፋትም መግለጫው እንደሚለው በተለያየ ስም የጠራውን የጠቅላይ ሚኒስትር አብይ አህመድን መንግስት ብቸኛው ተጠያቂ ብሎታል። የህወሓት ስራ አስፈጻሚ ኮሚቴ መግለጫ በተለይ ለትግራይ ህዝብ ባደረገው ጥሪ ህዝቡ ከገዢው ፓርቲ ጎን መቆሙን እንዳረጋገጠ ጠቅሷል። የትግራይ ህዝብ የሰማዕታትን አደራ ከግብ እንደምታደርስ
ክንድህን አስተባብረህ ለተባበረ ዓላማ እንደምትታገል በይፋ አወጃል ይላል። ህወሓት ወሳኝ ፍልሚያ ላለው እርምጃውም የትግራይ ህዝብ በተጠንቀቅ እንዲቆም ጥሪ አድርጓል። ጥገኛው ኃይል ማንኛውንም የጥፋት እንቅስቃሴ ከማድረግ ወደ ኋላ እንደማይል በተግባር አረጋግጧልና ለወሳኝ ፍልሚያ በከፍተኛ በተጠንቀቅ እንድትቆም ድርጅት ህዝባዊ ወያነ ሐርነት ትግራይ ጥሪውን ያቀርብልሃል። የህወሓት መግለጫም የኢትዮጵያ ህዝብም አሃዳዊ ያለውን መንግስት ለማስወገድ እንዲታገል ጠይቋል። ከአዲስ አበባና መቀሌዎች ፉከራ ቀርርቶ በመለስ በድምጻዊ ሐጫሉ ሁንዴሳ ግድያ መዘዝ የጠፋውን ህይወት ሀብትና ንብረት መጠነና ያጥፊዎች ማንነት የሚያጠና ግብረ ኃይል መቋቋሙን የጠቅላይ ሚኒስትሩ ጽፈት ቤት የኮሙኒኬሽን ኃላፊ አስታውቀዋል። አቶ ንጉሱ ጥላሁን ትናንት በሰጡት መግለጫ እንዳሉት የፌደራል ጠቅላይ አቃቤ ህግ፣ የፌደራል ፖሊስ ኮሚሽን፣ የኦሮሚያ የጸጥታና የፍትህ ተቋማት የተወከሉበት ቡድን ስለደረሰው ጥፋትና አጥፊዎቹ ጥናት እያደረገ ነው። አዲስ አበባና አካባቢዋን፣ አብዛኛ ኦሮሚያን፣ ሐረርና ድሬዳዋን ባወከው ቀውስ ተሳትፈዋል የተባሉ ከ4700 በላይ ተጠርጣሪዎች መያዛቸውንም አቶ ንጉሱ አስታውቀዋል። በዚህ ምክንያት በተለይም በኦሮሚያና በአዲስ አበባ እንደዚሁም በአዲስ አበባ ዙሪያ ባሉ አካባቢዎች ከ4700 በላይ ሰዎች በቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛል። በሁከትና ቀውሱ የሞተና የተፈናቀለውን ሰው ብዛትም ሆነ የጠፋውን ሀብት ንብረት መጠን ቃላቀባው በርካታ ከማለት በስተቀር ቁጥሩን በውል አልጠቀሱም። የኦሮሚያ መስተዳድርና የፌዴራሉ መንግስት ባለስልጣናት እስከ ትናንት ድረስ በተለይ ስለተገደሉት ሰዎች ብዛት የተናገሩት ቁጥር እርስ በርሶ የሚጣረስ ነው። ባለስልጣናቱ ባለፈው ሳምንት ማብቂያ ጀምሮ የተገደሉትን ሰዎች ቁጥር መጀመሪያ 166 ቀጥሎ 239 አሰልሰው ትናንት ደግሞ 158 ነው ሲሉ ነበር። የሰብአዊ መብት ተሟጋቾች ግድያና ጥፋቱ በገለልተኛ ዓለም አቀፋዊ ምርማሪዎች እንዲጣራ እየጠየቁ ነው። መንግስት ግን እስካሁን ጥያቄውን አልተቀበለውም። ይህ ዶቼ ቬለ ነው። ኢትዮጵያ በአባይ ወንዝ ላይ የምታስገነባውን ግዙፍ የኤሌክትሪክ ማመንጫ ግድብ በቅርቡ ውሃ መሙላት እንደምትጀምር በድጋሚ አስታወቀች። ኢትዮጵያም ሱዳንና ግብጽ ግድቡ ስለሚሞላበት ሁኔታና ሂደት የሚያደርጉት ድርድር ዛሬም እንደቀጠለ ነው። የሶስቱ ሀገራት ተወካዮች በተከታታይ የሚያደርጉት ውይይት ቢቀጥልም እስካሁን ግን አግባቢ ስምምነት ላይ አልደረሱም። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለጋዜጠኞች እንደተናገሩት ግን ኢትዮጵያ ግድቡን ለመምላት ከሁለቱ ሀገራት ማለት ከሱዳንና ግብጽ ጋር እስክትስማማ ድረስ አትጠብቅም። ግድቡ ውሃ የሚሞላበትን ትክክለኛ ጊዜ ግን ቃል አቀባዩ መናገር አልፈቀዱም። ግድቡ የሚሰራ ነው ኦብቪየስሊ ካለቀ በኋላ የማይሞላበት ምክንያት የለም። በእስከሊ ግድቡን ለመምላት ኢትዮጵያ ሱዳንና ግብጾች መስማማት አለባቸው ይለበት። ስለዚህ ግድቡን ለመምላቱ ነገር የሚቆም አይደለም ነው። በዚከሊ በታቀደለት ጊዜ ውስጥ ቴክኒካሊ በዛ ሰዓት ይጀምራል ምናል መምላት ይጀምራል የሚለውን ነገር እኛ ኮምፒቴንሲ የለንም። ነገር ግን አቋሙ ይሄ ነው፣ በዚከሊ የግድቡ መሞላት ይቀጥላል የሚል ነው። የኢትዮጵያ ባለስልጣናት ግድቡን በያዝነው ሐምሌ ወር መሙላት እንደሚያስጀምሩ ከዚህ ቀደም በተደጋጋሚ ሲናገሩ ነበር። ግብጽ የግድቡ ግንባታ በተለይም የውሃው ሙሌት ኢትዮጵያ ባቀደችው መንገድ እንዳይከናወን ለማድረግ ለተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት አቤቱታ እስከማቅረብ ደርሳም ነበር። ህዝባዊ ወያኔ ሐርነት ትግራይ መንግስት ላወጣው መግለጫ በሰጠው ያጸፋ መልስ ከሐጫሉ ግድያ በኋላ ለደረሰው ጥፋት መንግስትን ብቸኛው ተጠያቂ ብሏል። በዚሁ መግለጫ የኢትዮጵያ መንግስት ከውጪ ኃይሎች ጋር ጭምር ያሴራል ሲል ከሷል። ሀገሪቱ ወደ ጥፋት እያመራች ነው ያለው ህወሓት ወሳኝ ላለው ፍልሚያ የትግራይ ህዝብ እንዲዘጋጅ ጥሪ አቅርቧል። ስለ ህወሓት መግለጫ ዶችቬለ አስተያየቱን የጠየቀው ተቃዋሚው የትግራይ ዴሞክራሲያዊ ፓርቲ ህወሓት ከቅርብ ጊዜ ወዲህ በመንግስት ላይ መሰል ክሶችን እንደሚያቀርብ አስታውቋል።
አስተውሶ ወንጀላውን መሰረተ ቢስ ሲል አጣጥሏል። አዚብ ታደሰ የመቀሌውን ወኪላችንን ሚሊዮን ኃይለ ስላሴን በስልክ አነጋግረዋለች። ሚሊዮን ኃይለ ስላሴ ከመቀሌ ትናንትና ምሽት የትግራይ ክልላዊ መንግስት በኢትዮጵያ ወቅታዊ ጉዳዮች ላይ መግለጫ መስጠቱ ተሰምቷል። በምን ላይ ያተኮረ ነበር መግለጫው? መግለጫው ለትግራይ ህዝብ፣ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ በውጭ ሀገራት ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ለዓለም አቀፉ ማህበረሰብ የተለያዩ መልእክቶችን ያስተላለፈ ነው። የህወሓት ስራ አስፈጻሚ ኮሚቴ መግለጫ ሲጀምር በሀገርና ህዝብ ላይ ለደረሰውና ለሚደርሰው ጥፋት ብቸኛ ተጠያቂ የአራት ኪሎው አምባገነን አህዳዊ ቡድን ነው ሲል ነው የገለጸው። የኢትዮጵያ ህዝቦች በዘመናት ትግላቸው የተጎናጸፉት የፖለቲካ ኢኮኖሚና ማህበራዊ ድሎች አራት ኪሎ በሚገኘው አህዳዊ ቡድን ጥነት የሚለው ህወሓት በአሁኑ ወቅት የሀገሪቱ ሁኔታ በአስቸጋሪ ሁኔታ ላይ እንደሚገኝ አንስቷል። ህወሓት በመግለጽ በአሁኑ ወቅት የፌዴራሉ መንግስት ስልጣን የያዘው ኃይል በህወሓት ላይ ብቻ ሳይሆን በትግራይ ህዝብ ላይ ጭምር እያሴረ ይገኛል። ከውጭ ኃይሎች ጭምር በመሆን እያሴረ እንደሚገኝ የገለጸው የህወሓት መግለጫ በህዝብ ላይ የሚደርሰው አፈና በተለይም ከአርቲስት ሃጫሉ ሁንዴሳ ሞት በኋላ ተጠናክሮ መቀጠሉ አስታውቋል። የኢንተርኔት እና የስልክ አገልግሎት ተዘግቷል። በድምፅ ወያነ፣ ትግራይ ቲቪ፣ ኦኤምኤን እና ኤምፓስብ ሌሎች ሚዲያዎችን የማፈን ተግባር እየተፈጸመ እንዳለ ነው ህወሓት በመግለጫው ያስታወቀው። ሚዲያዎች የማፈን ተግባር በተለይም ከኮሮና ቫይረስ ጋር ተያይዞ ህዝብ በየወቅቱ ቶሎ መረጃ ማግኘት ባለበት በዚህ ወቅት መሆኑ ደግሞ ችግሩ የባሰ አደገኛና አሳሳቢ እንደሚያደርገው ነው ህወሓት በመግለጫው ያስታወቀው። ድምፅ ወያነ የመሳሰሉ ሚዲያዎች የማፈኑ ተግባር ለመጀመሪያ ጊዜ ሳይሆን በደርግ ዘመንም ሲደረግ የነበረ ነው በማለት ህወሓት የወቅቱ የሀገሪቱ መንግስት ካለፈው መንግስት ጋር አመሳስለው ወይም እያነጻጸረ ገልጾታል። በአጠቃላይ በሀገሪቱ ሰላም ጠፍቷል፣ አመቶች ተበራክተዋል፣ ሀገሪቱ ወደ ጥፋት እያመራች ነው ብለዋል ህወሓት በመግለጫው። ህወሓት ለትግራይ ህዝብ ብሎ ባስተላለፈው መልእክቱ ደግሞ ጥገኛ ብሎ የገለጸው ኃይል በትግራይ ህዝብ ላይ ማንኛውም አይነት ጥቃት ከማድረስ ወደኋላ ስለማይል ለወሳኝ ፍልሚያ በተጠንቀቅ ቁም ሲል ነው ህወሓት በመግለጫው ያስታወቀው። በተጨማሪም ህወሓት ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ብሎ ባስተላለፈው መልእክቱም ፌዴራላዊና ህገ መንግስታዊ ስርዓቱ በቋፍ ላይ እንደሚገኝ ጠቅሶ ጸረ አህዳዊ ትግል እንዲደረግ ጥሪ አቅርቧል። ለዓለም አቀፍ ማህበረሰብ እንዲሁ ኢትዮጵያ ወደ ዲሞክራሲ አሻግራለሁ ያለውን ኃይል ወደ አደገኛ ሁኔታ እያመራ መሆኑ እንዲገነዘቡ፣ መገናኛ ዘዴዎች እየተዘጉ መሆኑ፣ ምርጫ በሰበብ እንዲቀር መደረጉ እንዲያውቁ፣ እንዲሁም ሁሉን አካታች የፖለቲካ መፍትሄ እንዲገኝ ዓለም አቀፉ ማህበረሰብ የበኩሉን እንዲወጣ ጥሪ አቅርበዋል ህወሓት በመግለጫው። የህወሓትን መግለጫ ተከትሎ አንዳንድ በትግራይ የሚንቀሳቀሱ ፓርቲዎችና ምናልባት በተደጋጋሚ ክስ የሚቀርብበት ሀገሪቱን እያስተዳደረ ያለ ብልጽግና ፓርቲን ለማነጋገር ሞክር ያለው ከብልጽግና ፓርቲ በኩል የተለያዩ የፓርቲው ኃላፊዎች ለማነጋገር ያደረጉት ጥረት ካልተሳካ ምናልባት የህዝብ ግንኙነት ኃላፊው በቅርቡ መነሳታቸው ተከትሎም በእሳቸው ቦታ የተተካ ሌላ የስራ ኃላፊ ባለመኖሩም ያው በቅርበት መረጃን ማግኘት እንደ ትኩር ስር ያለው ከዛ